السلام عليكم ورحمة الله وبركاته. سلام تناي ستلين. كبراتنا كبرنا الباش تبل كاشاتين. زارين غري بزوجي لا بزوجي يا دابو بيت مغاغريا اندزيوم دمو مابكا ايالكو لا بزوجي بروغرام اقربي اللون. زارين ببوتاو لي تغنيتشي غري هن ميمسل كا عرب هاجر ويمكا سعودي هنا يا زازاتشن هاتاشن بزيمالكو سارتن الكولات المالنو. زي سلازي سلا متعد ملو زرزر مرجعوشن كرميالن غراتشونا كزيا بوالا لليجيتو يمادرسون متعد ويميحسرراوتن متعد منعينة متعدنو يميلون زرزر مرجع دمو كزي كبروغرام قطلو تاقنيو تالاچو يمتايو تالاچو كنان تميت امكاو يهن فيديو لايك ناشير يادر رغاچو اس كامچ عرشو مكتات البچانو انجدي يهن اگر تاسابي تدرقو يتسرابت وانو مكنيات بزو سرا فلاقيو چالو بتنشي يبر جمرو اعترافينا وطيتا مالي يادر رغاچو يميچل سرا يميفلقو بزو ايتوبياويان اندالو اناوكالن لنسو تاسابي تدرقو يتسرا پروغرامنو لبزوچ شير بتادرقو تبت عمل كابنو مكنياتو يه كيسن يمماي قودا بت عماك مني اگنا زبا مرت هنا يسرى زرفنو عندما تاوكو ينيا يمشيش عواغاچنن سنگراچو انگري يبالسوست باتراو يدابو مغاگريا سلاسا شبرنو بالسوست باتراو سلاسا شبر بچانو اندزيوم دگمو ماوكيو سامانيا شبر بچانو اندزيوم دگمو ماكوفشاو عربا عمست شبرنو انگري يه بتام مرت يمي بالنو بايزوي ماكوفشاو بالا حياسمنت باترانو بنگراچلي يتليايو مرجاوچن سبسبين بر انگري بسبسب كوت مرجا مزرت أنيا يتران يالن بتواجع جيك بتأم تمت أت أني بتأم إركاش بهون واجانم بزو بوتا يوتيوب ليم سر شادر ركوين عندهم دمو يتلاعيو إلكترونيكس بيت ليم سر شادر كي واجع شو بتأم يتجان ننو ينيا واجع عن جيك بتأم إركاش مي بالو بنقدر أتلاقي بالا سدس باترا ولما تفلقو سوتش بس باشبر بتشا يشيت أنا نجني يالن بس باشبر بتشانو منشيت الله شو انقدي إيهن تاسابي أدركو أهون بكربو وده أديس أبابا يمن ለካቸው ተዛዞች አሉ እነሱን ተዛዞች እንግዲህ ማየት የምትፈልጉ እቃው እንዴት እንደተሰራ በምን አይነት መልኩ እንደተሰራ ማየት ለምትፈልጉ ሰዎች አዲስ አበባ ምን ለካቸው እቃዎች አሉ እነሱን እቃዎች አይታችሁ እኛን እዛው ሆናችሁ ማዘዝ ትችላላችሁ እንግዲህ በውጭ ሀገር ሆነው መተው ሳይያዩ እኛ ጋር ሳይመጡ ያዘዙን ሰዎች ስላሉ ለእናንተ ግን ቀለል ባለ መልኩ ከአዲስ አበባና ከኦሮሚያ ለምትደውሉ እህት ወንድሞች እዛው የታዘዘውን በማየት እኛን ማዘዝ እንደምትችሉ ስነግራችሁ በታላቅ ደስታ እንደምታውቁ የኛ ቃ በተለያዩ አይነት ከለሮች ነው የሚቀርቡላችሁ እንግዲህ እናንተ በሚመቻቸውና ደስ የሚላችሁን ከለር ይሄንን ከለር ቀቡልን ትሉናላችሁ በእናንተ ምርጫ በእናንተ ፍላጎት አማካኝነት የምትመርጡትን የከለር ምርጫ አይነት መርጠን የምንቀባላችሁ ይሆናል በነገራችን ላይ የምንሸጣቸው የዳቦ ማሽኖች የባትራ ብዛታቸው ባለ 2 እንሰራለን ባለ 3 ፓትራ እንሰራለን ባለ 4 ፓትራና ባለ 6 ፓትራ የዳቦ ማሽኖችን ነው መናዘጋቸው እንግዲህ ባለ 2 ፓትራ ስንት ነው ለምትሉ ሰዎች ባለ 2 ፓትራ 25000 ብር ነው ባለ 3 ፓትራ 30000 ብር ነው ባለ 4 ፓትራ ደግሞ 50000 ብር ነው ባለ ስድስት ፓትራው ደግሞ 70000 ብር ነው እንደ ምርጫችሁ እንደ ፍላጎታችሁ እናቀርብላችኋለን እንደዚሁም ደግሞ በሲንግል ፌዝ ነው የሚሰሩት እነዚህ እንትኖች በሲንግል ፌዝ በቤት ቆጣሪዎች በማንኛውም የቤት ቆጣሪ ነው የሚሰሩት ያ ማለትም 5x30 እና 10x30 የሚባሉ የቆጣሪ መብራቶች አንቀሳቀሷቸዋል እንደዚሁም ደግሞ በጄኔሬተርም መስራት ይችላሉ ስለ ፓትራቸው ስፋት ካወራን የፓትራቸው ስፋት ወደ ጎና 40 ናቸው ቁመታቸው ደግሞ 40x90 ትልቅ ፓትራ ነው በነገራችን ላይ ከሌሎቹ ለይት የሚያደርገን የፓትራው ትልቅነት ነው የፓትራው በጣም ትልቅ የሚባል ነው የኛ የምንሰራው ማሽን ስለዚህ በጣም አዋጭ ሆነ ምርጥ ምርጥ እቃ ነው ያለንኛ ጋር ዋስትና የሁለት አመት ዋስትና አለ በየትኛው ማገር ሆናችሁ ብታዙን ከናንተ ትራንስፖርት እኛ በታማኝነት ጽድት ያለቃ ሰርተን የምንልክላችሁ ይሆናል ሁላችሁም ይሄንን እቃ ከገዛችሁ ታመሰግኑናላችሁ እንደውም ደጋግማችሁ ትገዙናላችሁ ለሚፈልጉ ሰዎች ደግሞ ወደኛ ደጋግማችሁ እንደምትልኳቸው ሙሉ ተስፋ አለን ዛሬ ግን በቦታው ላይ ተገኝቼ እንግዲህ ይሄን የሚመስል ከአረብ ሀገር ወይም ከሳውዲ ሆና ያዘዘችኝ እህታችንን በዚህ መልኩ ሰርተን አልቆላታል ማለት ነው እዚህ ጋር እንደምታዩት ይሄ አልሙኒየም ነው ይሄ እዚህ ጋር ይታያል ካሜራማን ይሄ እዚህ ጋር እንደምታዩት አልሙኒየም ነው እዚህ ጋር ያለው በአልሙኒየም ነው ይሄ ተለበጠው ከዛ ውጭ ደግሞ ባለ 3 ብያቸዋለሁ ይሄ ባለ 3 ነው አሁን ላይ 30 ሺህ ብር ነው እየተሸጠ ያለው ይሄ 30 3ቱ ግን ይጨምራል
እንደምታዩት ባለ 3 ፓትራ ነው እዚህ ጋርም ባለ በደንብ እንዲታያችሁ ብዬ ነው ፓትራ አለው እዚህ ጋር እንደዚህ ነው ከዛ ይሄ እዚህ ጋር አለ በዚህ መልኩ ማለት ነው እንደዚህ አለው ይሄ በዚህ መልኩ ነው እና እንደምታዩት እንግዲህ ይሄ በጣም ምርጥ የሆነ እቃ ነው በነገራችን ላይ እዚህ ድርጅት ላይ ተሰርቶ ከ አምስት አመት ጀምሮ እስከ 10 አመት ድረስ ያገለገለ የዳቦ መጋገሪያ ለዙ በሀገራችን በከተማችን ላይ ማለት ነው እንደዚሁም ደግሞ ይሄንኛው ደግሞ ማብኪያው ነው እንደምታዩት በጣም ኳሊቲ የሆነ ማብኪያ ነው ባይ ዘ ዌይ ማብኪያ እዚህ ጋር ሙሉ ለሙሉ አልሙኒየም ነው ይሄን የምታዩት አልሙኒየም ነው ዝገት አይይዝም አይደለም እንደዚህ ማብኪያ ተደርጎ ቀርቶ መሬት ላይ ለ50 አመት ያክል እንኳን ቢቀበር ምንም አይነት ዝገት የማይይዝ የአልሙኒየም ብረት ነው ይሄንኛው እንግዲህ ይሄንንም በመታየት መልኩ አዘጋጅቼላታለሁ ይህ እቃ የታዘዘው በወሎ በሐርቡ ከተማ ላይ ነው እንደዚሁም በአዲስ አበባና በኦሮሚያ ክልል ላይም እንደዙ ትዛዞች አሉን እነሱን ትዛዞች እንግዲህ በአስቸኳይ እየሰራን አሁን ላይ ግን ትዛዞች ትንሽ በዛ ስላሉብን ወረፋ ለአንድ ወር ነው ቀጠሮ የምንሰጠው በአንድ ወር ውስጥ ነው እየሰራን እያስረከብን ያለነው ወረፋው ከበዛብን ከአንድ ወር በላይም ትዛዝ ልንቀበል እንችላለን ወረፋው ካልበዛና የተወሰነ ጋፕ ካለልን ደግሞ ከአንድ ወር በታች በሆነ ጊዜ ውስጥ ሰርተን እናስረክባለን ባይ ዘ ዌይ እቺ እህታችን ያዘዘችን መጋገሪያውንና ማብኪያውን ብቻ ሲሆን ማኮፈሻም አብሮ እንዳለው እንድታውቁት እንፈልጋለን ማኮፈሻም የምትፈልጉ ሰዎች ካላችሁ ባለ 28 ፓትራና እንደዚሁም ደግሞ ባለ 14 ፓትራ ነው በሁለት አይነት መልኩ ነው የተዘጋጀው እንግዲህ ብዙዎቻችሁ ባለ 28 ፓትራውን ብትገዙ ይመረጣል ምክንያቱም እሱ የማያዳግም የዘላለም እቃ ይሆንላችኋል ምክንያቱም ባለ 14 ፓትራው ሊያንሳችሁ ስለሚችል ማለት ነው ባነሰ ቁጥር ደግሞ ሁለተኛ ወይም ሶስተኛ ከምትጨምሩ ባለ 28ቱን ገዝታችሁ አንዴ ግልግል ብትሉ በጣም መልካም ነው እንግዲህ እንደምታዩት እቃው በጣም ጸድት ያለ ነው ማዘዝ የምትፈልጉ ሰዎች ይሄን ነገር ማሰራት የምትፈልጉ ሰዎች ካላችሁ አናግሩኝ ስልክ ቁጥሬ ከታች ይገኛል እንደዚሁም ደግሞ ዲስክሪፕሽን ቦክስ ላይ የቴሌግራም ቻናል ያለ በዛም እየገባችሁ ልታናግሩኝ ትችላላችሁ እንግዲህ እንደነገርኳችሁ በቀላል ሳንቲም ሊጀመር የሚችል ስራ ይህ ነው ብዬ ልነግራችሁ ወዳለሁ በተለይ ዳቦ በአሁን ጊዜ እጅግ በጣም የብዙ ሰዎች ፍላጎት ነው በኢትዮጵያ ደረጃ አይደለም በአለም ደረጃ ዳቦ ተመራጭነት ያለው የምግብ አይነት ነው እንግዲህ ይህንን የምግብ አይነት ደግሞ ለማዘጋጀት በቀላል ሳንቲም ወይንም ደግሞ በ150 ምናምን ሺህ ብር ብቻ ወጪ አድርጋችሁ ይህንን ነገር መክፈት እንደምትችሉ ስነግራችሁ እንግዲህ በታላቅ ደስታ ነው ስራችንን በተግባር እያሳየን ነው ምርትና አገልግሎቱን ከአብሮነት ቲዩብ ጋር ያስተዋውቁ አብሮነት ቲዩብ ጊዜው የቴክኖሎጂ ነው ከ121000 በላይ ተከታይ ባለው የዩቲዩብ ቻናላችን ላይ የሥራ ድርጅቶን ለሚሊዮኖች ያስተዋውቁ አብሮነት ቲዩብ የማስተዋቂያ ሥራና የኢንፎርሜሽን አገልግሎት ሰጭ ድርጅት